ይመስለኛል ሁለት ሰዎች መሃል ላይ ተቀመጥኩት። አልፎ አልፎ በትግርኛ ይነጋገራሉ። ረጅም ጉዞ ተጉዘናል። በየመሃሉ መኪናው ላጭር ጊዜ ቆማል። ሰው ወርዶ ተመልሶ ሲሳፈር ይስማኛል። ነገሮችን እየመዘንኩ ያለሁት በጆሮዬ በማዳመጥ ብቻ ነው። ፀሐይ እየከረረች ስትመጣ ይታወቀኛል። መኪናው ውስጥም ይሞቃል። ለልብስ አልባ አካሌ ጥሩ ሆኖልኛል። ግን ወዴት እየወሰዱኝ ይሆን? ለምንስ ይህንን ያክል መጓዝ አስፈለገ? ራቅ አድርገው ገለውኝ ሊመለሱ ይሆን? አቤት ሐዘኔ! ከስድስት እስከ ስምንት ሰዓታት የተጓዝን ይመስለኛል። አሁን ያለነው በረሃማ አካባቢ መሆኑን በፀሐይ ግለት መገንዘብ ችያለሁ። መኪናው ሙሉ ለሙሉ እንደቆመ ከረጅሙ መኪና ላይ ደጋግፈው አንድ በር ከፍተው አይኔ ላይ የታሰረውን ፈተውልኝ ወደ ውስጥ ገባ አድርገው በሩን በጀርባዬ ላይ ጠረቀሙት። አንድ አይነት የበር ጩኸት፣ የገደል ማሚቶ ያጀበው። ገና ካሁኑ ሆድ ባሰኝ። ሐዘኔ ጥልቅ ከመሆኑ በስተቀር ምንም የሚቀረው ነገር የለም። ያው የተለመደውን አንድ ቦታ ቆሞ የመዋልና ማደሩን ኑሮዬን ተያያዝኩት። አሁንም ቀናቱ አንድ ሁለት እያሉ ያልፋሉ። ለእኔ ምንም ለውጥ የለም። የተዘጋ ቤት፣ ጨለማ ክፍል። የላይኛው አካሌን መሸፈኛ አልቋልቆ አንገቴና ደረቴ ጋር ብቻ ትንሽ ብጣሽ ጨርቅ ከመትረፉ በስተቀር እርቃኔን ሆኛለሁ። ከኋላዋ ብትን ብላት ተቀዳ ያለች እጅግ አጭር ቁምጣ፣ በቃ ምንም የለኝም። ምን አይነት ፍርድ ላይ እንዳለሁም መለየት የማይቻልበት እያደር የልብ ህመሜ እየባሰብኝ በመምጣቱና ትንፋሼም እየተቆራረጠ በመቸገሬ ብዙውን ጊዜን ግድግዳውን ደገፍ ብዬ በመቀመጥ አሳልፈዋለሁ። አካሌንስ በዚህ አይነት ለረዳው ሞከርኩ፣ ጭንቅላቴን ግን አልቻልኩም። የማይጓዝበት ርቀት የለም። እሱ የሚያስበው የሚተክዝበት አያጣም። አሁን ሁለት ዓመት እየሞላኝ ነው። ብዙ ነገሮች ከጭንቅላቴ ቀስ በቀስ እየተነኑ ወጥተዋል። የውጭው ዓለም ፈጽሞ ሊጠፋብኝ ነው። አንድ ቀን እንዲሁ እንደ ወትሮ በሬ ተከፈተ። አለፍ አለፍ እያለ የተፈጸመ በመሆኑ ብዙም አልተደነቅኩም። እንደ ተለመደው ባትሪ በእጃቸው የያዙ ሰዎች በሩ ላይ ቆመው ወደ ውጭ እንድወጣ ጠየቁኝ። መልስ ሲያጡ ግን ቀርበውኝ ደጋግፈው አነሱኝና የሆነ ነገር በትግርኛ ተነጋግረው ተመልሰው በሩን ዘግተውብኝ ተመለሱ። በግምት ከአንድ ሰዓት ያህል ቆይታ በኋላ በሩ እንደገና ተከፈተና ወደ ውስጥ ገብተው እግሬ ላይ ያለውን ሰንሰለት ፈቱልኝ። ቀና ብዬ ሰውየውን ለማየት ሞከርኩ። ዙሪያዬ በእጃቸው የያዙት ባትሪ ከሚፈጥረው ብርሃን በስተቀረ ምንም ማየት አልቻልኩም። የእግሬ ሰንሰለት በመፈታቱ እስከዛሬ ስደነግጥ ከነበረው በላይ ደነገጥኩ። እንዴ ለምን የሚል ቃል ሳላስበው ካፌ ወጣ። ሳቅ ተሰማኝ፣ የመገረም ሳቅ። ለነገሩ እኔ እንኳ ለምን የእግሬን ሰንሰለት ትፈታላችሁ ለማለት አልነበረም። አንዳንዴ ሊፈጸም አይችልም ብለን የወሰነው ነገር ተፈጽሞ ማየት ግራ ስለሚያጋባ እንጂ። እግሬን ከፈቱልኝ በኋላ ተነስና ውጣ አሉኝ። አንደኛ እግሬ መፈታቱ ሲገርመኝ፣ ወዴት እንደሚወስዱኝ ደግሞ ፍርሃት ለቀቀብኝ። መቼም እንደዚህ ሲያደርጉኝ ኖረው ካሁን በኋላ ወደ ሰው መቀላቀል ወይም መፈታት ይኖራል የሚል ነገር በውስጤ ከሞተ ዘመን የለው። ስለዚህ የዛሬዋ ዕለት እንኳ የሞቻዬ ናት ብዬ ደመደምኩ። እየተራመድኩ አብሬያቸው ወጣው። በባትሪ እየታገዝን አንድ ደረጃ ወደ ላይ ወጣን። ከዚያም ረዘም ያለ ኮሪደር በማለፍ አንድ ትልቅ በር ሲከፈት ወጋገን ታየኝ። እንዴ! አሁንም ተገረምኩ። ወደ ውጭ መውጣት ሁሉ ፈራው። እምቢ ለማለት እየዳዳኝ አንድ የተሳሳቱት ነገር መኖር አለበት እንጂ እያልኩ አሰብኩ። የእጄ ሰንሰለት ግን እንዳለ ነው። በሩን ሲከፍቱ አብረውኝ ሁለት ሰዎች አሉ። ከወደ ውጭው ሌሎች መሳሪያ ያነገቱ ወታደሮች ቆመዋል። የበሩን ደፍ እንዳለፍኩኝ በሁለት ዓመት ውስጥ ለመጀመሪያ ጊዜ ሰውነቴን ሙሉ ለሙሉ ማየት ቻልኩኝ። በጣም ያሳዝናል። ራቁቴን ነኝ ማለት ይቻላል። እግሬ፣ እጄ፣ ሰውነቴ ሁሉ አመድ መስሏል። ውጭውን ስቃኝ በረጃጅም ዛፎች የተሸፈነ አካባቢ ውስጥ ነኝ። ወዲያው ግን አጅበውኝ ከቆሙት ወታደሮች መካከል አንደኛው ወደ አንድ አቅጣጫ ብቻ ማየት እንደሚፈቀድልኝ ቁጣ ብሎ ትእዛዝ ሰጠኝ። ቀጥሎም ከፊት ለፊቴ ወደ ቆመ አውቶቡስ እንድገባ ነገረኝ። ወደ ውስጥ ገብቼ የተሰጠኝ ቦታ ላይ ቁጭ አልኩኝ። አንዲት ቀጭን ትእዛዝ ወዲያው መጣች። ወደ ታች አጎንብሼ ወደ መኪናው ወለል ከማየት በስተቀር ቀና ብዬ ወደ ሌላ አቅጣጫ ብመለከት ከባድ ችግር እንደሚገጥመኝ ተነገረኝ። ትእዛዙን ተግባራዊ ከማድረግ ውጭ አማራጭ አልነበረኝም። እየቆየ ግን ብዙ ሰዎች፣ ወታደሮች ይመስሉኛል፣ አውቶቡሱን ሞሉት። መኪናው ተንቀሳቅሶ መንገድ ጀምረናል።
እኔም ወለሉን እያየሁ አሰላስላለሁ። ረጅም መንገድ ነው። አልፎ አልፎ መኪናው ይቆማል፣ ተመልሶም ጉዞውን ይቀጥላል። ወደ ሌላ እስር ቤት ሊያዛውሩኝ ይሆን? የመኪናውን ወለል እያየሁ በጭንቀት አብሰለስላለሁ። በግምት ከስምንት ሰዓት ጉዞ በኋላ ግን መኪናው ከተማ ውስጥ ይጓዝ ጀመር። በጭላንጭል ከማየው የመኪና መተላለፍና የመጓዝበት አውቶቡስ ፍጥነት መቀነሱ ከተማ ውስጥ እንዳለን ይነግረኛል። በመጨረሻ ግን ያለውበት መኪና ሙሉ በሙሉ ቆመና ውስጥ ያሉት ወታደሮች እዚያው እንደተቀመጡ እንድነሳ ተነገረኝ። በማጎንበስ ብዛት ድንዝዝ ያለኝን አንገቴን በትግል ወደ ላይ ቀና በማድረግ ብድግ ስል ተገረምኩ። ያለሁት አዲስ አበባ ከተማ ውስጥ ደብረ ዘይት መንገድ በቅሎ ቤት እየተባለ ከሚጠራው ሰፈር ከአማልጋሜትድ ሊሚትድ ጎን አዲስ ከተሰራ ባለቢጫማ ቀለም የተቀባ ሕንፃ ቅጥር ግቢ በወታደሮች ታጅቤ ገባው። ሁለት እጅ አሁንም እንደታሰረ ነው። እርቃኑን ያለው አካሌም አሸማቀቀኝ። ጀንበር እያቀዘቀዘች ያለችበት የአዲስ አበባ አየር ቅዝቃዜ ተሰማኝ። ወዲያው ግን በሁለት ሕንፃዎች መካከል ወዳለች ክፍተት ውስጥ ተሸሽጌ እንድቆይ አንድ መሳሪያ ባነገተ ወታደር ትዕዛዝ ተሰጠኝ። ወደ ሕንፃዎቹ መካከል ገባው። ቅዝቃዜውን ግን አልቻልኩትም። መሳሪያ ካነገተ ወታደር ጋር ተፋጠናል። አሁን ብርሃን ስላየው ነው መሰለኝ በፍጹም ወደዚያ ጨለማ የስቃይ ጎረና እንዲመልሰኝ እንደማልፈቅድለት ለራሴ ቃል ገባው። ተኩሶ ይግደለኝ በቃ። በየሰከንዱ ግን እናቴ ፊቴ ላይ ድቅን ትላለች። እየተቀጣ ያለሁት እኔ ብቻ እንዳልሆንኩ ይሰማኛል። ምንም ወንጀል የሌለባት አዛውንቷ እናቴም በሰቀቀንና ስጋት እየተቀጣች መሆኑ ይሰማኛል። በእኔ ምክንያት ሕይወቷ ያልፍ ይሆን? ወይኔ ጉዴ! ወንጀለኛነት ይሰማኝ ጀመር። አልፎ አልፎም እጅግ የምወዳትን ፍቅረኛዬን አስባለሁ። ድንገት ነው እንደወጣ የቀረውት። ሊያዞሩብኝ የሚችሉትን የወንጀል ማዕት ብትሰማ ታምናቸው ይሆን እላለሁ። ላታመን የማትችልበት ምክንያት አይኖርም። ፍቅረኛዬ እንጂ እናቴ አይደለች። በእልህ ጥርሴን እነክሳለሁ። እየሞተ ባለው አካሌና መንፈሴ ቂም እቋጥራለሁ። እዚያችሁ ጉድጓድ ውስጥ እንደምሞት እርግጠኛ እየሆንኩ እንኳ እናቴን ያለ ወንጀሏ እየቀጣብኝ ያለውንና የወደፊት ሚስቴን እየቀማኝ ኑሮዬን እያፈረሰ ያለውን ወያኔን ቂም እንደቋጠርኩበት ነው። ቀስ በቀስ ግን አቅሜ በእጅጉ እየደከመ ህመም ይሰማኝ ጀመር። እንቅልፍ የሚባል ተኝቼም ስለማላውቅ ጭንቅላቴ ደንዝዞ ሰውነቴ ቅልል እያለኝ መጥቷል። እንደ ቀድሞ ቆሞ ማደርና መዋል አቃተኝ። ሚዛኔም በፍጹም መጠበቅ የማይታሰብ ሆነ። ከሁሉም በላይ ግን አንዳችም ድምፅ ስለማይሰማኝ የረጅም ጊዜው ዝምታ ጆሮዬ ላይ ኡኡ የሚል ድምፅ ፈጠረብኝ። ይህንን ድምፅ ከጆሮዬ ማስወገድ አቃተኝ። ቀጥሎም የልቤ ምት ቀየረ። ይደክመኛል። ብዙውን ጊዜም ትንፋሽ እየተቆራረጠ አስቸገረኝ። መንገዴን እንደጀመርኩ እርግጠኛ ሆንኩ። ሞትን ብመኘውና ብፈልገውም እንደዚህ አይኑን አፍጦ ልወስድህ ነው እያለ ሲመጣ ግን ጉልበት ከዳኝ። እጅግም ፈራው፣ አዘንኩም፣ ተስፋዬም ሙጥጥ ብሎ አለቀ። በዳበሳ ያገኘሁትንም በር መደብደብ ጀመርኩ። ድምፄን ከፍ አድርጌ መጮ ጀመርኩ። የመጀመሪያ ሁለትና ሶስት ቀን ምን እንደምፈልግ ጠየቁኝ። ወደ ሰው እንዲቀላቅሉኝም ተማጸንኳቸው። ከውጪ ሳቅ ተሰማኝ። እየታዘቡኝ መሆኑ ነው። በሩን ድብደባዬን በታሰርኩበት ሰንሰለት ማድረግ ጀመርኩ። ብረቱ በር ከፍተኛ ድምፅ ያሰማል። እኔም በምችለው መጠን ኡኡ ብዬ ጮኋለሁ። አንዳችም ለውጥ አጣ። እንዲሁ ስጮ ማደርና መዋልን ሥራ ያደረግኩት። እውነት ለመናገር ብዙሃኑን ምን እንደምል አሁን አላስታውሰውም። እዚህ ቀዝቃዛ ክፍል ውስጥ ከስድስት ወራት ያላነሰ ያሳለፍኩ ይመስለኛል። አንድ ቀን ያለ ወትሮ በሬ ተከፈተ። ቀዝቃዛ ላብ በጀርባዬ ሲወርድ ተሰማኝ። ቁጥራቸውን ባላውቅም የእጅ ባትሪ የያዙ ሰዎች ወደ ውስጥ አበሩብኝ። ኩርምት ብዬ ቁጭ እንዳልኩኝ ነው ቆጣ ባለ ድምፅ ናውጣ የሚል ድምፅ ተሰማኝ። ዛሬ መጨረሻ የመሆኑ ነው። የተናገሩኝን ብሰማም ተግባራዊ ማድረግ እንዳለብኝ ግን አልመጣልኝም። ድንጋጤውም ከመጠን በላይ ሆኖብኝ ሊሆን ይችላል። ኩርምት ብዬ ቁጭ ባልኩበት ሁኔታ ጭንቅላቴን ወደ እግሬ ውስጥ መልሼ ደፋው። ከያዙት የእጅ ባትሪ የሚወጣውን ብርሃን አይኔ መቋቋም አልቻለም። ደጋግፈው አወጡኝ። እንደተለመደው አይኔን ሸፈኑትና እየተራመድኩ ስወጣ ግን ሰውነቴን ሰንጥቆ የሚገባ ቅዝቃዜ ተሰማኝ። አጣድፈውም ቁመቱ ረዘም ያለ መኪና ላይ ጫኑኝ።
አንዱለት መወጣጭ አረግጬ ነው ወደ አበሳይ መኪናው አልበር ያሳዙ ወደ ውስጥ ጋብቼ ተቀመጥኩት።